ادي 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 ማለቴ እንኳን ቀናል ከለማለት ነው መቼ ቀናልኩ እንደምታይን ተቀምጫለሁ መቼም አልጋ ላይ እንዴት ተዘርግተ እንደነበረ መልሼ ላንተ ልነግር አልችልም ንገረኝ እኔ እኮ ተኝቼ ነበር ያየኸኝ አንተ ነህ ለመሆኑ ጠይቀኸኛል ከተማ ውስጥ አልነበርኩ ታዲያ ሳህን ቋጥሮ ፍራፍሬ ገዝቶ እንደጠየቀ ለምን ትሆናል ያው ባህላችን አይደል ማስመሰሉ ነው ባህላችን አንተ አሁን በእግዚአብሔር እጅ ተይዘ ትንሽ እንኳን በረዳትልም የታያስኩት በእግዚአብሔር እጅ ከሆነ ቀናላለሁ የሱ እጅ ደግ ነው ይሄንንም ታውቃለህ መቼ ሰው አይደለሁ ይልቅ ባሻን ጥራልኝ ያንተ ተላላኪ አይደለሁ በደም በተላላኪ ነህ አሁን ተጠራውላ አጥራው ባክል ተስፈራራኛ ተወክር በተላንት በረ ያረሰ የለም አንተ ሙልቸር ላይ እኛም ስልጣን ላይ አየ ነውኩ ይሄው ለቻለም ለማንም ፊቷ ልታዞር ትችላለች የዞረው ይዞርበ አሁን ተጠራውላ አጥራው ለአንተ ከመላክ በሞት ይሻለኛል መሞት አይቀርም አትጠራጠር ከዛ በፊት በጠራው ጥሩ ነው ብዬ ነው አሁንም ወንድ ወንድ መጫወት ያምራል ማ ወንድ አይደለሁም እንዴ ሲሉ ሰምተ ነው ወንድ መሳይ ሽንታ ይሄ ነገር ርስቲ አይደለም የሆነ ቀን በቁሜ ታገኘኝና ፈሰን በቁሜ ተለቀዋል ዝም ብዬ ሳይ ምን እንደመስለኝ ታውቃለህ በወጥ መሬት ተያዘ ያረጃ አንበሳ ምንም ማድረግ ማይችል ፋራ በታላቅ አክብሮትና ተተና ላስቸግረህ ባሻን ጥራልኝ አዎ እንዴ በሚመጥን መንገድ ስትናገር ያምርባል ለምን ነበር የፈለከው ባሻን ምን አገባ አምልጦ ነው እርግጠኛ ነኝ እንዳመጣለ መዘባረቅ እኮ ድሮ ቀረ ይቅርታ ለራሳችሁ ጉዳይ ነው የፈለኳችሁ እኮ የኛ ጉዳይ ከሆነ ለኔ መንገር ለምን ከበደ አልከበደኝም በጉባኤ መካከል ልናገር ብዬ ነው በል በዚህ ደረጃ ወጣና ሶስተኛ ላይ ያለል ታገኛለህ አረ በፈጣሪ እንደው ለለምን ከፈጣሪ ጋር ለመሆኑ ትተዋወቃላችሁ እሱ እኮ ከረሳ ሰነበተ እና አጠራልኝም ማለት ነው ላንተ ሳይሆን የሰው ወደቀ አይታወቅም ብዬ ለራሴ እግዚአብሔርን ፈርቼ እጠራዋለሁ አመሰግናለሁ ግድ የለም በጭንቅላት ቆመ ተለምነኛል ደሞ ማን ነው ተሻለ ማለት ነው ምን ነው እንዳይሻለኝ ትፈልግ ነበር እንዴ በመፈለግ ባይሆንማ አንድ ቤት ሰሙሉ ከጠያቂ ጋር ያንተን አለመዳን ይፈልግ ነበር እኔ ምን ቤት ነኝና ያንተን አለመዳን ምፈልገው አለቅላቂ ነኝ ብለህ ነው በቃ እቺ ምላስ እስክትሞት ድረስ መንፈራገጧን አታቆም ያገኘውትን ከመበላ ባወራ ይሻለኛል አንተማ ይኸውልህ ተንኮልና ብልግና ስለምትበላ ስለምግብ ማውራት አትችልም ይኸውልህ ምግብ ትንሽ አዋቂነትን ይጠይቃል እየሰደብከኝ ነው እናንተ የማከን ሜካፕ ነው እየቀባኝ ያለው አሃ ሃናና መንበረ ሰብስበው ስለሜካፕ ያወራችኋላ ምን አለ ስለቁም ነገር ቢያወራችሁ እሺ አሁን መቀባጠሩን ተውና ለምን መጣህ ማና መጣ አንድ ሰው ለምኛው አመጣኝ ስጨርስ አንዳችሁ ተወስዱኛላችሁ ሁላችሁንም ፈልጊያችሁ ነው የመጣሁት እንዴ እሺ ማንንም ይመልስ አንዳችሁ አልኩኩ እንዳታስቡ እዚህ አንድ ስራ ፈት ይፈልግልሃል እሱ ያደርሳል አንድ 2000 ብር ብከፍለው በሄሊኮፕተር ነው እንደሚያደርሰኝ 2000 ብር የምከፍለው መቼም ገንዘብ ሲሉ ትሞታል ይሄው ሳበላው እንዲሽምድምድ አርጎ አስቀመጠ ይሄው ላውን ግፋብል የሬሳ ሳጥን መግዣ ነው ለሱ ደግሞ ገንዘብ አለ ቆይ እኔ ምል ወይ ለምን በወርቅ ሳጥን አትቀበርም አንተን ማሳልቀብር እኔ አልቀበርም ድሮም እንዲያልክ ትፎክራለህ ይሄው ቀድመ ለመሬቱ አንተ ቀርበ ተገኘ እኔ ምል እኔ እናንተን ይሄን ያህል የሚያነጋግረን የግል ጉዳይ አለ እንዴ ችግር አለበት ከኔ ጋር በምን አበሰ ይልቅ ይውል ከቻልክ የባለፈው የስፖንሰሩን አስገባ እንደው ካልቻልክ ካልቻልክ 50 ሺህ ብሩንም እንመልስልሃል ፕሮግራሙ ደግሞ ሲያልቅ ፕሮጀክቱ እ ባለሞተሩን ዊልቸር ነው መንገዛለህ ያባት አመሰግናለሁ ምንም አይደል ምንም አይደል እንዴ ያባ አልኩ ባይ ሰጋቱራ አንተ ነህ እንደዚህ የምትናገረው ማሻ አረ ተመራሽው አረ ማሻ አንተ ቀልራስ አው እን ቀል ጭንቅላቱን ላፈሰልህ እንዴ እንዴ ለቀቅ እንጃ ምን ለቀቀው ለቀቀ አንተ ለቀቀው ነው ለቀቀ ለቀቀው እንዴ ምን ሆነ አልሶየው እንዴ እንዴ ምን ይሆነ ነው ሶየው ምን ሆናችኋል እናንተ እንዴ እኔ በሽተኛ ነኝ ጅል የሆነ ነገር ሆነባለሁ አልኩት እንዴ ሊበላኝ ሊበላኝ አንተ የምርህ ነው ምን ያስነቃል ሰው መብላት ዘንድሮ እኮ ያልሰማ ነው ጉድ የለም እንዴ ባለፈውም ሆስፒታል ታመተኝተ ያስቀው ዛሬም ያስቀው ምንድነው ይሄ ነገር ሲፈራ ስለሚያስደስተኝ ነው እንዴት አለ ባሻ ከሆነ ጥሩ እኛ ደህና ነን እንደው ግን እዚህ መሆናችን ማን ነገረ ወፏ ወፏ ዛሬም እንዲህ ሆነ
እኛ ላይ ሰላይ ታስቀምጣለ በደውልልህ አትመጣም ብዬ ነው እኔ መጣሁት አይ እሱ ሱነት ነው አለመጣም ነበር አንድም ተደብረኛል ሁለተኛ ደግሞ ቢዚ ነኝ ይቅርታ ለመጠየቅ ነው ዋናው አመጣጤ ዲያ አንተ ምን አረክነ ይቅርታ ተጠይቃለ ሾርኔን ተወውና ከልብ የሆነውን ይቅርታን ተቀበለኝ ስማ ይቅር ባለልህ ኖሮ ቤተሰብን ሰብስቤ ሆስፒታል አልመጣም ነበር እኛም ጠይቀናል አመሰግናለሁ ክፉ ላረገልህ ደግ መልስለት የሚለውን አባባል በእናንተ ሲፈጸም አይቻለሁ እሺ አሁን ምን እንርዳ አና የለችም እንዴ አና አዴ ወላ ስሟን ስታነሳው ከቸቻ እንዴት ያለ ዘልዛላ ድሜን ያለሽ እባክህ ምንድነው እያማቹኝ ነበር እንዴ አይ አና ደግሞ እያየሽው ሰው ነው ተሽከርካሪው ማለቷ መሰለኝ ዊልቸር ይባላል አራኔ ለማለት የፈለኩት ከየት መተክ ነው ለማለት ያክል ነው ካለሁበት ትንሽ ሳገግም ፈልጊያችሁ መጣሁ በሉ እንግዲህ እናንተ እንደ ፍጥርጥራችሁ እኔ በደርሼ ልምጣ ባሻ ስራ እንዴት ይሆንላችሁ ነው እንዳምላክ ፈቃድ ነው እሺ ታዲያ ነው መላክህ እገዛም ያስፈልግ ሰውዬ እኛን ምን ልትረዳን ነው ምን ነው እዚህ ላይ ተቀምጬ ስታየኝ ያበቃልኝ መሰለህ እንዴ አልወጣኝም አካላዊ ችግር ቢመጣም በአግባቡ መኖር ይችላል እንዳንተ ግን አምሮ ስንኩል ሲኮን ነው ችግሩ ባሻ ከፍተኛ ገቢ ያሳጣቻችሁ እንደሆነ መገመት አያዳግተኝ አረ በጭራሽ ዋና የገቢ ምንጫችን እሱ አንቺ ወንድም እኔም የመጣሁት በዚህ ጉዳይ ላይ ለመነጋገር ነው በመኑ ማለቴ ስፖንሰሩን እንዴ በየትኛው ካምፓኒ ልትሰጠን እኔ ከካምፓኒም በላይ ነኝ ማስታወቂያና ከበርቻቻ ያስፈልገኝ ዋናው በጎ አላማው መደገፈን ብቻ ነው መፈልገው የሆነ ነገር ሸርበሃል ማለት ነው ትላንት ብትኝ ይቀበላል ዛሬ ሌላ ሰው ነኝ አመኑኝ እሺ አመን እነን ሽልማት ስፖንሰር አረክ እሺ ማስታወቂያ ካልፈለክ ምንድነው ጥቃሞታ አንተ ከተሸላሚዎች ውስጥ አንዱ ታደርጉኛላችሁ ሽልማት በገንዘብ ልገዛ እረ እንዴት ያለው ክፉ ሰው ነው በፈጣሪ በቃ የሆነ ችግር መፍጠር ያስደስታል ሰው ቁርስና ምሳራት እንደሚበላው አንተም ችግር ቀን ምሳ ትበላለህ አይደል ለነገሩ ሐሳቡ አይከፋም ዛሬ ደና አርገን ብንሸልመው ነገ የደጎች መሪ ሊሆን ይችላል ማን ያውቃል ባሻ ደግሞ ይቅርታ ክብር ፕሬዝዳንት አንዳንዴ ደግሞ ማይሆን ሐሳብ ያመጣል ይሄ ሰውዬ ፈርሶ ቢሰራ እንኳን አይስተካከልም የባሻ ሐሳብ ከውቀትና ከልምድ የመነጨ መሆኑን እንረዳለን የኛ ሐሳብ የልምድ ጥረት የወለደው ይሆን ሄሎ ሰዲያ ሚኒ እንዲያው ይረቃል ሚኒ ወሬ በስሜን የጻፍከው ኤውል በስምም ቢሆን ገንዘቡ የመጣው የኛ ድርጅት ፕሬዝዳንት ስለሆንክ ነው ስለዚህ ገንዘቡ የድርጅቱ እስቲ አንተ ደሞ አቸኩል አንተ አንኮላ ሰብሬ ጥየህ የሱ ባልንጀራ እንዳላረገ ከፈየም ተሰድቤም ይሆናል እንዴ ባሻ ምሳሌ ያነጋገር እኮ ነው ፈሊጣው ያነጋገር ማለት እኮ ነው ለነገሩ እኮ አንተ ቆመህም ተቀመጠም ያውነ አሽሙር እንዳይሆን ወይ ጉድ እንግዲህ ለንግግራችን ጠባቂ አታበጅለት አፋፋችንን አትበለን 300 ሺህ ብር ስንት 100 ሺህ ብር መቼም ገንዘብ አይቶ ለማያክሰው አሁን ይሄ ገንዘብ ያስደነግጣል አሁን እንደውኛ ካለን በጀት አንጻር አሁን ይሄ ገንዘብ እዚህ ግባ ይባላል እኔ ምለው ገንዘብ አገኛችሁ እንዴ እንዴ ቀላል አግኝተናል እንዴ በጣም ብዙ ነው በጣም በቅርቡ በናሽናል ሌቭል ደረጃ ጋዜጣ መግለጫ እንሰጣለን ወዴት ነው እድሜያኮ ከ18 አመት በላይ ነው ምን አገባ እንኳን አንተ ላይ ወለዳች እናቷ እንኳን ወዴት ነሽ ልትላት አትችልም ምን ያወራልኝ አትሳሳት ባሻ በ40 አመቱ የናቱን ሽሮ የሚበላ ወጣት ባለበት ሀገር ላይ ከ18 አመት በላይ የሚባል ነገር የለም እሺ ለመሆኑ ጉዳዩ እንዴት አደረጋችሁት የቱን ምን ሆነሃል ባሻ እውነትም ገንዘብ በስቶብሃል አለያም ጃጅታል ማለት ነው አይ የመጀመሪያው እንኳን ተው ይለፈኝ የሁለተኛው እንኳን ትክክል ነው ከህንድና ከቻይና ከፓኪስታን ከታወቁ የካምፓኒዎች ጋር እኮ ፊርማ አረግን እኮ እውነትህ ነው በዚህ ይቀለላል እንዴ በእውነት እየቀለድኩ አይደለም ቀለርሽ እንጂ ከዚህ በላይ ቀልድ ከየት ይመጣል ወይ ጉድ ካስቀየምኩ ይቅርታ በጣም ነው እንጂ የሚያስቀየመው ለክፋት ብዬ ሳይሆን አላ አይደለ እንደዚህ አፌ ላይ ስለመጣ ነው እንዴ እኔ እዚህ ተቀምጬ አልፈሽ ሄደሽ ስለአንድ ዘረጦ ታወሪያለሽ ያው ሁኔታው ያስቃል ውፍረቱ አነጋገሩ በዛ ላይ ሱፍ ለብሶ እሺ ሱፍ ለብሶ ምን ያስቃል ሰሚ
ገብቻለሁ ብለሽ ከሆነ የኔን ድምጽ የሱ ተቋሞ ድምጽ ላይ መጨመር ብቻ ነው። አረ በእናትህ ያን ያልተነደደለ ብያል አሰብኩም። አሃ በትንሹ ግን ተጠብቀሽ ነበር። እሺ በቃ ተሁን እርሳው። ሊረሳ ሲል ማይረሳ ከሆነስ አሁን እንደው ያ የህል ጥር ምኑ ነው የደስታ ምንጭ? የደስታ ምንጭ ሆኖ ሳይሆን አስቆይ ነው። ተው በቃ ይልቅ ምን ልጋብዝ? ጠጅ። አቤት በልጅ ትጋብዥኛለሽ? የሆነው ይሁን ያው ማኪያቶ እየጠጣን አይደል? ሳምበላ በውሃ መልክ ሆነ እንጂ ማኪያቶም እኮ ምግብ ነው። እሺ ችግር የለውም። ይልቅ ህንዱ ቶሎ ይሄዳል እንዴ? ለምን ፈለግሽ እሱን ደግሞ? ቶሎ ካልሄደ ቢዚ ስለምትሆን ላንገናኝ እንችላለን ብዬ ነው። እሱማ እሱ ኖረ አልኖረ ያለኔም ይሆንላቸው ይመስልሻል? አንቺን ለማግኘት ግን ከፈጣሪ ሌላ 24 ሰዓት እለምናለሁ። አመሰግናለሁ። ይገርምሻል፣ በርካታ ኢቨንቶችን መርቻለሁ። የሀገር ውስጥ የውጭ ሞዴሎችን ሁሉ መርቻለሁ። ግን እንዳንቺ ያሸነፈኝ ሰው የለም። በእናትህ አትፎግረኝ፣ ላለፈው አይመለከተኝም። ከዚህ በኋላ ግን ሊደብረኝ ይችላል። በጭራሽ ስጋት እንዳገባሽ፣ ማን መሆኔን ትመለከቻለሽ። መጣሁ መታጠቢያ ቤት ደርሼ። ምን ይመስላል ደፋር ህንዱ ጄ? እስኪገባ ድረስ እንቁልልጭ እያልኩ አማለዋለሁ። ህንዱ ጄ ከገባ በኋላ አለቃው ስለመሆን አባረዋለሁ። ሳቅ አንተ ምን አለ ባያ እንደ ልቡ መልካም። ቀልዱስ ቀልድ ነው ታዲያ። እንዴት ይሁን አልክ ሽልማቱ? መሸለምህ እኮ አይቀርም። ግን ግን ምን ባሻ? ከመሸለም በኋላ ግንን ምን አመጣው? ይኸውልህ አሁን በአንደኛ ደረጃ ብንሸልምህ ፈርተውት ነው ተብለን የማንም ሚዲያ መጫወቻ እንሆናለን። ደግሞ አልፈን ሶስተኛ ብንሸልምህ ጠሉት ተጫወቱበት ተብለን ደግሞ የቡናና የወሬ ማድመቂያ እንሆናለን። ስለዚህ እኔ በሁለተኛ ደረጃ ትሸለማለህ። እሰይ እንዲያው ወሬውን ሳይሆን ይኸውልህ ስራውን እንዲባገስከን ረዳ ይሁን። ሁለተኛው ሽልማት ምንድን ነው? ዋንጫና ሰርቲፊኬት በታወቁ ሚዲያዎች ቃለ ምልልስ ማድረግ ይሄ ነው። እሺ አለባበስስ ምን መምሰል አለበት? እንደፈለክ። እንደኔ ግን ጥቁር ሱፍ ቢሆን አሪፍ ነው። አይደለም እንዴ ዋሻ? እንዴ ይሄ እኮ የራሴ ሀሳብ ነው። ከአንተ ተቀብዬ አይደለም እንዴ? ለምን ትቆጣለህ? እሺ ተስማማን። በሚገባ አንተ ቱሪናፋ፣ እኔ አንተን አላምንህም። እመነው እንዴ ሆዱ እንጂ አፉ እንኳ ደህና ነው። ደግሞ አሁን እኮ ሹመኛ ነው፣ ተራ ሰው አይደለም። በነገራችን ላይ አቤት። እኔ እኮ አቤት ስትይ ልቤ ብትን የሚለው ነገር ምንድን ነው? አይ ዝም ብሎ ነው አለ አይደለ? ዝም ብሎማ አይደለም፣ የሆነ ልብ አፍራሽ ድማሚት እየላክሽብኝ ነው። ካልክ እሺ፣ ቀጣዩ እቅዳችን ምን እንደሆነ ታውቂያለሽ? ካልነገርከኝ በምን አውቃለሁ? ሁለት የሞዴሊንግ ትምህርት ቤቶች ህንድና እዚህ መክፈት ነው። እውነት? ያለቀ ነገር ነው። ህንድም እዚህም ትምህርት ቤቱን ለመጀመር ቦታ ወስደናል። ግን ግንባታውን ለመጀመር ቀጥታ ለቻይናዎች ነው የምንሰጠው። ትልቅ ነው ማለት ነው? ምስራቅ አፍሪካን ታሳቢ አድርገን ነው የምንሰራው። እስካሁን ከሩዋንዳ፣ ከጅቡቲ፣ ከሶማሊያ፣ ከኬንያ፣ ከኡጋንዳ ከተለያየ ቦታ ላይ ወደ 200 የሚሆኑ ሞዴሎች ለዲፕሎማ ፕሮግራም አመልክተዋል። እንዴ ምዝገባ ጀምራችኋል? በዌብሳይት ላይ አዎ። ለኢትዮጵያውያን ግን ገና ክፍት አላደረግነውም። ለምን? የእኛ ሀገር ሰው ሀሜት ይወዳል። ገና ሳይሰሩ አጭበረበሩን ቢሉስ? አየሽ ከመልካም ሽቶ መልካም ስም ይበልጣል። መቼም ሲጀመር ሲጀመር ምን አታስመዘግበኝም? አንቺ ምን ሆነሻል? እንዴት ያለ የማይጠይቅ ጥያቄ ትጠይቂያለሽ? ይቅርታ አጠፋው እንዴ? በጣም ነው ያጠፋሽው። ከዚህ በላይ ጥፋት ከየት ይገኛል? እሺ ይቅርታ። እንዴት አስመዝግበኝ ትይኛለሽ? ዋና መዝጋቢዋ? ወይኔ በፈጣሪ አንተ አስደነገጥከኝ እኮ። ስሚኝ፣ ሁለት የሞዴሊንግ አሰልጣኞች አስቀድመን ወደ ፓሪስ እንልካለን። እንዳትጠራጠሪ፣ አንዷ አንቺ ነሽ። ወይኔ ታድዬ፣ እውነት ለግድያ የሚፈላለጉ ሰዎች ተሸላለሙ ቢባል አሁን ይህንን ማን ያምናል? እስኪ ያዝልቅልን። ምን ነው አይዘልቅም እንዴ ወዳጅነታችን? ወዳጅነታችን እንደ ተመሰረተበት ቦታና ጊዜ ይለያያል። አልገባኝም። ትንሽ ከፍ አረኩብ መሰለኝ። ይኸውልህ በጥቅም ላይ የተመሰረተ ወዳጅነት ትንሽ ጥቅሙ ሲጎል የዛ ሰዓት ጠብ ይፈጠራል። አይዞ፣ የእኔና የባሻ ግንኙነት በጥቅም ተሳስሯል። አትስጋ። አልመሰለኝም። በ350,000 ብር ሰርተፍኬት ዋንጫና ሜዳሊያ ልትሸልም መጣ፣ እኛ ደግሞ ሸለምን። እንደዚህ ነው ይስማማል? ምን አማራጭ አለው? ይስማማል። እሺ ሀና፣ አለቀ? ደርሰሽ መጣሽ? አዎ፣ 300,000 አሁን ብሩ ወደ አካውንታችን ተዘዋውሯል። በይፋም የኛ ሆኗል። እስሊፑንም ይዤዋለሁ። በአግባቡ ተጠቀሙበት። እንግዲህ ማን ነው የሚሸኘኝ? ወዴት ወዴት? ውለታ ሳንፈራረም በእኛ መካከል የምን ወረቀት ነው? መተማመናችን በቂ ነው። አንተ ግን የትኛው አፍንጫችን ክፍል ላይ ነው ንፍጥ ያየህብን? መዳምትዩ ተነኝ። አንተ
እኔ ከዚህ በኋላ ካንተ ጋር አፌን አልካፈትም። ጭንስር ገብቼ ነው ማነሳለ። ባሻ እቺን ባለጌታ ያትላትም ለምን እላታለሁ? እሷ በቁንጥጫ ስትል እኔ በቀበቶ ላሃለሁ። እኔም በንክሻ አነሳለሁ። አንተ ደግሞ እንደው ፍቅርህም ጠብህም ምግብ አለው። ምን ያወራል? እሺ እኔ ወንድም እንደው ይቅርታ አርግልኝና አሁን አንተን ሰው ነህ ብለ ያውም ደግ ነህ ብለን ብንሸልመ እንደው የሰውን ተው እንደው እግዚአብሔርስ ምን ይለናል? አሃ ገንዘቡን በእጃችሁ አስገብታችሁ ከዳችሁ ማለት ነው? ያስተማርከን አንተ እኮ ነህ። አንቺ ዛሬ ሰበብ እንዳትሆኝብኝ። ስማ ላንተ ከምን ሸልመ ብንሞት ይሻለናል። ምህረት ሰጠን ማለት እኮ እንሸልማለን ማለት አይደለም። ምን ያወራል? ይሄን የጣለሽ ስሙን በእኛ ላይ አድነዋ። ሲያምር ይቀራል። እባብ ለባብ ካብ ለካብ ይባላል። አባቱ ትንቀሳቀስ በደም ባርጌ እንቀሳቀሳል እንዴ? ምድረ ውርጋጡላ ነው።